ውድ ጓደኞቼ፣ ቤተሰቦቼ እንግዲህ ዛሬ ያው ፊታችን ከቡግር እና ማዲያት እንዲሁም ደግሞ ወዛማ እንዲሆን እንዲሁም ቡግር እና ማዲያትን ነጻ እንዲያደርግልን የቤት ውስጥ ውድ የተቀባሁት አለ። ይሄን ይመስላለኝ። ይህን ውድ እየተቀባን በጣም አሪፍ እና ልዩ የሆነ ልዩነት እንዲያመጣልን ከፈለግን ያው ቪዲዮ እስከ መጨረሻ መከታተል ይኖርብናል ማለት ነው። ይሄን ይመስላለኝ። እጅግ በጣም ወዛማ ያደርጋለኝ፣ አሪፍ ነው። ትወዱታላችሁ። እንግዲህ ቪዲዮ እስከ መጨረሻ መከታተል ይኖርባቸዋል ማለት ነው። በጣም አሪፍ ነው። ቪዲዮ እስከ መጨረሻ ሰላም ጤና ይስጥልኝ። ውድና የተከበራችሁ የትህትና ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። በያላችሁበት ሰላም እንዲበዛላችሁ ለሁላችሁ እመኛለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ እንደምታውቁት በየሳምንቱ አንዳንድ ቪዲዮ እየሰራሁላችሁ እየተገናኘን ነው ማለት ነው። እንኳን በሰላም ቆያችሁኝ። እንዲሁም ደግሞ ለዩቱብ ቻናል አዲስ የሆናችሁ ዛሬ ገና የመጣችሁ ካላችሁ እንኳን ደህና መጣችሁ። ለትህትና ቲዩብ ቤተሰብ ለመሆን ሰብስክራይብ በማድረግ እንዲሁም ደግሞ የደወል ምልክቱን በማጥቆር በየጊዜው የምለቃቸው ቪዲዮዎች ለእናንተ ይደርሳችኋል ማለት ነው። በየሳምንቱ አንዳንድ ቪዲዮ እለቃለሁ። እሱ ማስተማር ነው፣ ጤንነታችን ውበታችን በተመለከተ ነው የምሰራው ማለት ነው። ዛሬ ደግሞ አዲስ ቪዲዮ ነው ይዤላችሁ የመጣው። የፊታችን ጥራት እንግዲህ እንደምታያችሁ የኔ ፊት ጥራት አለ፣ ፊትሽ ጥራት አለው፣ ምንድን ነው የምትጠቀሚው እያላችሁኝ ነበረ። በባለፈው እንደሰራሁላችሁ ሁለት ቪዲዮዎች አሉ ስለ ፊት የሰራሁላችሁ። ዛሬ ደግሞ አዲስ ውህድ ነው፣ ደስ ይላለኝ። እኔ ተጠቀሚዋለሁ እና የወደድኩት ነው ማለት ነው። ስለዚህ እሱንም ደግሞ ለእናንተ ላካፍላችሁ ይዤላችሁ መጥቻለሁ ማለት ነው። በጣም ቀላል ነው፣ ትወዱታላችሁ። እሱም ደግሞ እቤት ውስጥ የሚገኝ ነገር ነው። በጣም ቀላል ነገር ነው። መግዛት የሚጠበቅባችሁ ነገር የለም። ውጭ መገዛትም ሆነ ወይም ደግሞ ጊዜ መጠበቅ የሚያስፈልግ ነገር የለም። በትንሽ ደቂቃ ውስጥ ነገር ግን አሪፍ የሆነ ነገር ነው። ያው በተከታታይ ለሳምንት ድረስ ልትጠቀሙት ይገባልኝ። ስለዚህ ውህዱ ምንድን ነው እያላችሁ ነው፣ እርግጠኛ ነኝ። ውህዱን አሁን አብሬ የማሳያችሁ ይሆናልኝ ማለት ነው። ቪዲዮውን እስከ መጨረሻው እንድትከታተሉትኝ። ወደ ቪዲዮ ከመሄዴ በፊት ግን የሆነ ጥያቄ መመለስ ስለምፈልግ በጣም ከይቅርታ ጋር፣ የምግብ ፍላጎታችን የሚጨምር ነገር ቪዲዮ እያላችሁ ብዙ ጥያቄ የጠየቃችሁ እንደሆነ አውቃለሁ። ግን ትንሽ ያው ያለሁበት ቤት ትንሽ ስራ በጣም ይበዛብኛል፣ ያው የሰው ቤት እንደመሆኑ መጠን። ስለዚህ ያው ቪዲዮ ለእናንተ ጥያቄያችሁ ልመልስላችሁ የምችለው ወይም ደግሞ ቪዲዮ ሰርች ላቀርብላችሁ የምችለው ትንሽ ዘግየት ብዬ ሊሆን ይችላልኝ። ስለዚህ እንዳትከፉብኝ እጅግ በጣም ከልብ ይቅርታ ጠይቃለሁ። እውነቴን ነው፣ ትንሽ በጣም ስራ ይበዛል። ደግሞ በዛ ላይ ምግብ ነው የምሰራው እና የአረብ ሀገር ነው ደግሞ ሁላችሁም የምታውቁት ነው። ስለዚህ ያው ጥያቄያችሁን ለመመለስ እመጣለሁኝ፣ ግን ያው ስለዘገየው ደግሞ ቅር እንዳትሰኙብኝ በትልቅ መልኩ ይቅርታ ጠይቃለሁ። ወደ ቪዲዮ አብረን ሄድ። ውህዱን አዋህዳለሁ፣ እቀባለሁ እኔ ራሴ። ስለዚህ ቪዲዮውን እስከ መጨረሻው ድረስ ተከታተሉት። ከወደዳችሁት ላይክ አድርጉ፣ እንዲሁም ደግሞ ሼር ብታደርጉልኝ እጅግ በጣም ከልብ ደስ ይለኛል። አመሰግናለሁ። ወደ ቪዲዮ አብረን ሄድ። እሺ እንግዲህ ጓደኞች፣ አሁን ውህዱን ለመስራት እዚህ ጋር መጥቻለሁ ማለት ነው። በመጀመሪያ ጊዜ ይችን በምታክል ወይም ደግሞ ከዚህም ያነሰም ሊሆን ይችላል፣ የተለቀም ሊሆን ይችላል። እናንተ የምትፈልጉትን ነገር ታዘጋጃላችሁ። ከዛ ሁለተኛ ነገር ይኸው እንቁላል እና ትንሽ አንድ ማንኪያ ምትሆን ኦሊቭ ኦይል ነው። ይኸው በዚህ ማንኪያ አንድ ሙሉ ነው ላሳያችሁ መጠኑ። ይሄው እንግዲህ አንድ ማንኪያ ነው የተረፈው፣ ይዛን ያክል አይደለም። አንድ ማንኪያ ኦሊቭ ኦይል ታዘጋጃላችሁ ማለት ነው። ከዛ ደግሞ ምንድነው ታዘጋጃላችሁ? ሌላ ደግሞ ቫዝሊን ማለት ነው። ቫዝሊንም ይዛችሁ ትቀርባላችሁ። እነዚህ ሶስት ነገሮችን ማለት ነው። እንቁላሉን እንሰብረውና ውስጥ ያለውን ቢጫውን ብቻ ነው የምንጠቀም። እንግዲህ ከሁላችሁም ጋር እያጋችሁ እንቁላሉን እንትን ሰብሬ ቢጫውን ብቻ እጠቀማለሁ ማለት ነው። ስለዚህ ቢጫውን በመጠቀም ሌላ ደግሞ ይሄን ኦሊቭ ኦይል እንጠቀም ማለን ማለት ነው። ካላችሁ ነው፣ ከሌላችሁ ያንኛው መጠቀም ትችላላችሁ። ይሄኛውን እዚህ ጋር ያሳየኋችሁ የምግብ ነው። ይሄ ደግሞ በባለፈው ታስታውሱ ከሆነ ሰርቼላችሁ አውቃለሁ። ስለዚህ ትቀቡታላችሁ ማለት ነው። ፊታችሁን በመጀመሪያ ጊዜ መቀባት ያለበት ነገር ይሄ ነው። አሪፍ ነው፣ ያንኛውም ቢሆን ጥሩ ነው፣ ችግር የለውም። ነገር ግን ይሄ ከዛኛው ይልቅ የተሻለ ነው ማለት ነው። ያው ብታገኙ በጣም ጥሩ ነው። እንግዲህ ማለት ነው ጓደኞቼ፣ እንደሚታያቸው በኦሊቭ ኦይል ራሴን በደንብ ቀብቻለሁ ማለት ነው።
አሁን በጣም ሳይበዛ ነው የቀቦትኝ። ይሄ አንደኛው መንገድ ነው። እንደዚህ ሁል ጊዜ ማታ ማታ በምትተኙ ሰዓት ይሄን ብቻ በመቀባት እጅግ በጣም ፊታችሁ ውብና ያማረ እንዲሆን፣ ከቡግር ነፃ እንዲሆን ማለት ነው። ፊታችን ለስላሳ ወዛማ፣ እንዲሁም ደግሞ ከቡግርና ማዲያት የጸዳ እንዲሆን ነው የሚረዳ ነው ማለት ነው። ሁል ጊዜ ማታ ማታ እንደዚህ በመቀባት ለ15 ደቂቃ ያክል በማቆየት ወይም ደግሞ እዛው ትተውት እራሱ ምንም ችግር የለውም፣ እንደዚህ በማቆየት እጅግ በጣም ትልቅ ለውጥ ያመጣላችኋል። ሁለተኛው መንገድ እንግዲህ አሁንም ደግመን ኦሊቭ ኦይል ያዘጋጀነውን አንድ ማንኪያ እንጠቀማለን። እንቁላሉን ደግሞ ሰብረውና ውስጥ ያለውን ደግሞ ቢጫውን ብቻ እጠቀማለሁ። ቢጫውን ብቻ ነው የምጠቀም፣ ሌሎችን እንቁላሎችን አልጠቀማቸውም። እንግዲህ ውስጥ ያለው ማለት ነው። እንግዲህ ይኸው ይታያቸዋል፣ ሰብር ያለው ሌላውን ጥዬ ቢጫ ብቻ ነው የቀረ ማለት ነው። ሌላውን እንጥላለን። ስለዚህ የቀረችውን ቢጫ እዚህ ጋር ኦሊቭ ኦይል ያለ ቅድም ያዘጋጀሁት እናንተ እንዳያችሁትኝ፣ እዚህ ጋር ደግሞ ይሄው ቢጫ ብቻ ነው ያለው። ስለዚህ ቢጫውን ብቻ እዚህ ጋር ጨምረዋለሁ ማለት ነው። ይሄው እንግዲህ አሁን ያለው እዚህ ቢጫ እንቁላልና ኦሊቭ ኦይል ነው ማለት ነው። በደንብ አደባልቀዋለሁ። እሺ እንግዲህ ይሄው ይሄን አደባልቃለሁ፣ እንቁላሉንና ኦሊቭ ኦይሉን። አሁን ደግሞ የምንጨምረው እንግዲህ ባዝሊን ነው ማለት ነው። ይሄው ባዝሊን ደግሞ እጅግ በጣም ሳይበዛ በትንሹ ነው የምንጨምርበት ነው። ይሄው ሳይበዛ በትንሹ ማለት ነው። ይሄው በዚህ ያክል መንገድ ባዝሊን ውስጥ እንጨምርበታለን ማለት ነው። እሺ እንግዲህ ጓደኞች አሁን ይሄን እንቀባለን በደንብ ተወራሽ። ይሄን ይመስላል ማለት ነው ውህዱ አሁን ከባህር በኋላ እዚህ ጋር ፊቴን ኦሊቭ ኦይል እንደተቀባሁት ስለሆነ ልክ እንደተቀቡ በበላይ ነው የምቀቡ ማለት ነው። ይሄንን በዚህ መልኩ ሁሉንም ቦታ ካደረሳችሁና ከተቀባችሁ በኋላ እጅግ በጣም ብዙ ይተርፈናል፣ ለብዙ ቀን ይሆንናል። ይኸው ይህ ሁሉ ተርፎኛል ማለት ነው። አሁን ልክ እንደዚህ እንደተቀቡ ከአስር ደቂቃ ያላነሰ እንደዚህ እንዳላቆየዋለሁ ማለት ነው። ከአስር ደቂቃ በኋላ እታጠባለሁ። ስለዚህ እስከዛ ድረስ የተቀቡት ይህን ይመስላል ማለት ነው። በጣም አሪፍ ውህድ ነው፣ ትወዱታላችሁ። ይህን ተቀብታችሁን ከተጨረሳችሁ በኋላ ሌላ የምናደርገው ነገር አለ እስከዛ ድረስ ማለት ነው። ይሄን ይመስላል። በዚህ አይነት መንገድ ተቀብታችሁ ትቆይታላችሁ። እሺ ጓደኞች፣ አሁን እንግዲህ 10 ደቂቃ ቆይቼዋለሁ። ከ10 ደቂቃ በኋላ ይሄን ይመስላል ማለት ነው። በእንቁላሉንም ቫዝሊኑንም በደንብ መጥቶት አለኝ ማለት ነው። ነገር ግን ያው ኦሊቭ ኦይል ወይም ደግሞ የወይራ ዘይቱ ስላለ ወዛማ እንደሆነ ነው። በዚህ አይነት መንገድ ተቀብታችሁ ከቆያችሁ በኋላ ወይም ደግሞ 10 ደቂቃ ከሞላው በኋላ አሁን በቀጥታ ፊቴን ታጠብና ሌሎችን የሚቀባቸውን ነገሮች ይቀባለሁ ማለት ነው። አሁን ይሄን ይመስላለኝ። አሁን ተቀብቼ ጨርሻለሁ። እንግዲህ ልክ ታጠቤ እንደጨረስኩ የምጠቀመው ይሄንና ሁለቱን ነው ማለት ነው። ወይና ሁለቱን እጠቀማለሁ። ለመታጠብ ደግሞ ሰሞኑን አዘጋጅቻለሁ፣ እታጠባለሁ ማለት ነው። እንግዲህ አብራችሁ ቆዩ። ይሄ በዚህ አይነት መንገድ በሳሙና ከታጠባችሁ በኋላ በጣም ይለቃል። ባልዚ ነው አይለቅም እንደ ማለት ነው። ይሄን ይመስላል ማለት ነው። በዚህ አይነት መንገድ ታጥባችሁ ከጨረሳችሁ በኋላ
እንግዲህ ይኸው ይሄን ይመስላል ማለት ነው። የፊት ቅራት እንግዲህ ሁላችሁም እያያችሁት ነው። አሁን ከሙቀቱ አንጻር ይሄ እጅግ በጣም አሪፍ ነው። ይሄን ይመስላለኝ እጅግ በጣም ትልቅ ጥራት አለው። አሁን ከጨረሳችሁ በኋላ የምትተኙበት ሰዓት ከሆነ ልክ እንደዚህ ውህዱ ተቀብታችሁ ጨረሳችሁ ከዛ ታጥባችሁ ማለት ነው ልትተኙ ስትሉ ቫዝሊን እንግዲህ ቫዝሊን ሳይበዛ በትንሹ ማለት ነው ከዚህ አካባቢ ብቻ ማለት ነው። ምክንያቱም አብዛኛውን ጊዜ እንቅልፍ ይነሳናል። ስለዚህ ለዛ የሚሆን አሁን ትንሽ ቫዝሊን ሳይበዛ ትቀቡታላችሁ። ሳይበዛ ብቻውን ማለት ነው ከዚህ አካባቢ ብቻ። ቡግር የሚበዛው በዚህ አካባቢ እና ቡግር ነው ማዲያት እዚህ አካባቢ ስለሆነ የሚበዛው ይህን ትቀባላችሁ። ከዛ መጨረሻም ላይ እንግዲህ ይሄ እጅግ በጣም አሪፍ ስለሆነ ነው ኦሊቭ ኦይሊውን በበለጠ ተቀቡታላችሁ ማለት ነው። በጣም አሪፍ ነው። ይኸው በዚህ አይነት መንገዱ ልክ እንደዚህ አድርጋችሁት መተኛት ትችላላችሁ ማለት ነው። እጅግ በጣም አሪፍ ነው። እንደምትወዱትም ተስፋ አድርጋለሁ። ከወደዳችሁት ላይክ አድርጉ፣ ሼር አድርጉልኝ። የዛሬ ቪዲዮ እንግዲህ ይህን ይመስላለኝ። ይኸው በዚህ አይነት መንገድ የፊታችሁን ጥራት መጠበቅ ትችላላችሁ። ልክ እንደዚህ አድርጋችሁ ከተኛችሁ በኋላ ግን ያው ጠዋት ስትነሱ ታጠቡተኝ ማለት ነው። በዚህ አይነት መንገዱ ጨርሻለሁ። ከወደዳችሁት ተስፋ አድርጋለሁ። እንደዚህም ወለላችሁ ማስለቀቅ ትችላላችሁ፣ ግዴታ አታጥቡ፣ ምክንያቱም አሁን ስለታጠባችሁ ማለት ነው። ስለዚህ በዚህ አይነት መንገድ ፊታችሁን ጥራት መጠበቅ ትችላላችሁ። እንደወደዳችሁ ተስፋ አድርጋለሁ።